ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ዲምጥሩ የፋጡማ ቲዩብ ተከታታዮች እንደምን እንደምን ናችሁ? አላችሁ? ሰላም ነው ወይ? እንደ ትንሽ ዩቲዩብ ላይ እንደዚህ ሚዲያ ላይ ትንሽ ስለማልቀርብ ትንሽ ፈራ ስለማድረግ ተረዱኝ። ማን ትፈራለህ? አዲስ ስለሆንክ ያው ያጋጥማል፣ ከባድ ነው። እናንተም ታውቁታላችሁ አዲስ ዩቲዩብ ሰር እና እንኳን በሰላም መጣችሁ ለማለት እፈልጋለሁ። እኛም ቤተሰባችን ፋሚሊያችን ሰብሰብ ብለናል ዛሬ እና እኔም ፍትንስ ፍርሃት የለቀቅ እያደረገኝ ነው። ቴንክ እያበረታታችሁ ነው። ሰላም ነው። እንዴት ናችሁ ታዲያ? እናንተ ቤተሰብ ሁሉ ሰላም ነው? እስቲ እናቴ እስቲ እንግዲህ ብዙዎቹ ደግሞ ለትዳር አጭተውሃል። አይ እኛስ ታልዳርሽልን የቱ ባንከታተልሽም ብለውኛል። ምን ትላለህ? ምንድን ነው በትዳሩ ጉዳይ እስኪ ንገረኝ። በዚህ ኑሮ ትዳር ተጨምሮ የሚባል ታሪክ አለ እና ከባድ ነው። ብቻ ትተጋገዛላችሁ እኮ ትዳር እኮ አንተ ብቻ ሆነ አሁን ስላሰብኩ ሳይሆን ትዳር አብራችሁ ነው የምትተዳደሩት ማለት ነው። አንተም ትደግፋታለህ፣ እሷም ደግሞ ባላት ትደግፋለህ። ተደጋግፋችሁ ነው አሁን ማለት ነው። ድሮ ቀረ እንደዚህ ወንድም ቢሆን ግን ሴትም የግድ ነው ድሮም ቢሆን አሁንም ማለት ነው። እና ተደጋግፋችሁ ነው የምትኖሩት። አዎ መደጋገፍ ያለ ነው። በነገራችን ላይ ግን እኔ ተማሪ ነኝ፣ እያያችሁ ነው እንግዲህ የሚወድቀውን ተማሪ እያያችሁ ነው። እና ወደፊት እኮ ዕጣ ፈንታችን በቃ ምን ላይ እንደምንወርቅ አናውቅም። በቃ እንግዲህ ትምህርት ሚኒስቴር በቃ አንጓለለን፣ መቶ ቤት ነው እያመጣን ያለ ነው። እንግዲህ እኔ ዱአ አድርጉልኝ እስኪ። ለማንኛውም እናቴም ሁሉም ዱአ እያደረጉልኝ ነው። አሁን ተፈታኝ ነው ወደፊት እና እንደዚህ እንዳሁን እንዳሁኑ እንደ ተፈታኞች ዕጣዬ እንዳያንስ እና እንዳያንጎልለኝ የራሱ ጉዳይ፣ እናቴም ቤተሰቦችም የራሱ ጉዳይ እያሉ ነው። እና እኔ ደግሞ ትንሽ ትምህርቱን እፈልገዋለሁኝ። ሌላውን ስራ ባላገኝ እንኳን ትንሽ ታውቁታላችሁ እና እናስብበታለን። ያ እንግዲህ ተጫይተን እንኖራለን ማለት ነው። እናስብበታለን እና ደግሞ ደስታችን እኔ በአብዛኛው ማለት ነው የኢትዮጵያ ሕዝብ ወላሂ እንደዚህ አይነት ደግ ነው ወይ እንደዚህ አይነት ወርቅ ነው ወይ እስከ ማለት እንደርሻለሁ ማለት ነው። ወላሂ ብዙዎቹ ኮሜንት ላይ ሳነብ ማለት ነው እኔ ድሮ ምላችኋለሁ ዩቱብ ስሰራ ወላሂ እኔ እንጃ ግን ሰላም አለይኩም አላልኩም ስጀምር መሰለኝ፣ ይቅርታ እና እኔ እንግዲህ ይቅርታ በሱ ወሬ ላይ ስለቀጠልኩ ይጠፍቶኛል ማለት ነው፣ ረስቸው ነው። እና ሰላማችሁ ብዙ ትርፍ ይበልልኝ በያላችሁበት በአለም ዳርቻ ማለት ነው። አላህ በሰላም ለሀገራችሁ ያብቃችሁ እንደኔ። እና እኔ ማትም በጣም ስላስደሰታችሁ ነው ኮሜንት ላይ ሳየው አብዛኛው ሰው ወላሂ በጣም ደስ ብሏቸው ነው ልክ እንደኔ ሆነው ማለት ነው። ዩቱብ ብር ከፈለኝ ስላቸው በጣም ነው ደስ ያላቸው። እንደገና ደግሞ ልጄንም እናቴንም የሚመርቁልኝም አሉ የሚያመሰግኑልኝም አሉ። ወላሂ በጣም ነው ደስ ያለኝ ማለት ነው። አላህ ያክብርልኝ። እወዳችኋለሁ፣ ክበሩልኝ። እንደገና ደግሞ ዩቱብ ስንት ከፈለች ለሚለው ለሱም ደግሞ መሰጣችኋለሁ ኢንሻአላህ። እና አብሽሩ፣ በርቱ፣ ጠንክሩ። እናንተም ዩቱብ ጀምራችሁ ከሆነ ጀምራችሁም ካላችሁ ስሩበት፣ ግን ጥንቃቄ ያስፈልጋል። እኔ ዩቱብ ከፍታችሁ ዩቱብ እየሰራችሁ አካውንታችሁ ሌላ ሰው ታወቀባችሁ፣ የማታምኑ ሰው በተለይ ማለት ነው ታወቀባችሁ፣ አደጋ ነው። መጨረሻ ላይ እንደዚህ ብር ልትከፈሉ ስትሉ ያ ሰው ነው የሚያወጣባችሁና በእናንተ ስም እንኳ ቢሆን ራሱ እሱ ይቀይረውና ያስተካክለዋል። እና አካውንታችሁን ለማንም ቢሆን ማሳየት የለባችሁም። አካውንታችሁን በልጃችሁ እዛ ውጭ ሀገር ሆናችሁ ህገወጥ ሆናችሁ እየሰራችሁ ከሆነ ሀገራችሁ ላይ በልጃችሁ ወይ በእናታችሁ አካውንት ታስተካክሉና እናንተ እዛው እየሰራችሁ ብሩ እዚህ ይገባል ማለት ነው። እኔ አሁን እዛ ሁኜ ነው ያስተካከልኩት። ህገ ወጥ ሁኜ ስለነበረ ሳውዲ የምሰራው አካውንቴን በልጅ ነው የሞላሁት። ያው እንግዲህ ሀገራችን ምንቅርቅሮ ወጥቶ ስለነበረ በፊት ፖስጣ ቤት ብዙም እየሰራ አልነበረም። እኔ በፖስጣ ቁጥር ነበር የሞላሁት እና ፖስጣ ፒኑ አልመጣልኝ ሲል በአካውንት በልጅ ባንክ አካውንት ሞላሁት ማለት ነው። ሲሞላ ደግሞ ዝም ብሎ ቁጥሩን ብቻ መሙላት አይደለም፣ ቀጥታ የአካውንቱ ፎቶ ነው የሚያስፈልገው። ያንን ፎቶ ተወስዱና ቀጥታ ማስገቢያ ቦታ ይሰጣችኋል። አካውንቱ ስታስተካክሉ እዛ ላይ ታስተካክሉታላችሁ። ከዛ በኋላ እናንተ በኢሮ ከሆነ የሞላችሁት እንትን ላይ ማለት ነው
ዩቲዩብ ስቱዲዮ ላይ ነው የምታስተካክሉት ወይም ክሮም ላይ ነው። በዶላር ከሆነ 100 ሲሞላ ነው የሚከፍላችሁ፣ 100 ዶላር ማለት ነው። በኢሮ ከሆነ ደግሞ 74 ማነው 70 ኢሮ ሲሞላ ልክ በስሩ ሰማያዊ ታበራና ትጨርሳለች። ከዛ በኋላ አካውንታችሁ ይገባል ማለት ነው። እና ብር ደግሞ የሚከፍለው አሁን ዛሬ 5000 6000 7000 ቢከፍልም የዛሬ ሞር እንደዚህ አይደለም የሚከፍለው፣ ይጨምራል ማለት እይታችሁ በጨመረ ሰዓት እየጨመረላችሁ ነው የሚሄደው። በተለይ የውጭ ዓለም ህዝብ እያየላችሁ ከሆነ ብሩ እየጨመረ ነው የሚሄደው፣ እንደ እይታችሁ መጠን ነው። እና ሁላችሁም አንድ አይነት አይደለም የሚከፍለው፣ ይህን ደግሞ ሁላችሁም ትረዳላችሁ እያምናለሁኝ። እና አብሽሩ፣ በርት፣ ጠንክሩ እላችኋለሁኝ። ኢትዮጵያ ደግሞ ብዙዎቹ ጠቁረሻል ብላችሁኛል። ኢትዮጵያ ስትመጡ አየሩ ማለት ነው ያጠቁራል፣ ግድ ነው። እኔ ግን አልመሰለችኝም። ትንሽ ቀጠን ያለች ይመስላል። እስኪ ይዋት፣ እስኪ ትንሽ ቀጠን ያላለች ቀጥናለች ብያለች ነው አያቴ ለራሱ እየተናገረች። ቀጥን ያለው ቀጠን ብያለሁኝ። ጠቆር ጠቆር። ኧረ እኔ ግን እኔ ሳየው ብዙም ይቀነስኩ አይመስለኝም። ሰውነቴ ጠቆር ብለሻል ነው ያለኝ። እንግዲህ ቀጥኛለሁ እና ኢትዮጵያ ስትመጡ ደግሞ አግቢ እየተባልሽ አግቢ አግቢ፣ ለእኔም ውለጅልኝ፣ እንድትወልጅልኝ እፈልጋለሁ። እሺ፣ አገባለሁ። ልጅ በላይ ላይ ውለጂ፣ በላይ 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 ውለጂ። ወልዳለሁኝ እንግዲህ ውለጂ። ሳገባና ነፍሰ ጡር ሲሆን ደግሞ ሰርፕራይዝ አደርጋቸዋለሁ ማለት ነው፣ ቀለበት ሳደርግ። ከዛ ልጁ ሲመጣ እንደውም ኮሜንተሮች፣ ኧረ ብዙ ሚስጥር ያውቃሉ በይ አውቃለሁ እንደሚያወጡት አውቃለሁ። ግን እና ባለፈው ራሱ ሰርፕራይዝ የተደረግኩት ነጩ ቀሚስ ላይ ብዙ ግምታዊ ወሬዎችም አሉ ማለት ነው፣ የገመቱም አሉ በትክክል። እና ለማንኛውም ነገር እስኪ ሰንበቶት ይህ ሰርፕራይዝ አድርጋቸዋለሁ ኢንሻአላህ። ያው እንግዲህ ኖሮ ኢትዮጵያ ምንም ከፍቶ አይከፋም፣ አብሽሩ ነው ቶሎ እላቸዋለሁኝ። እናቴ ደግሞ ኮሜንታችሁን እያነበብኩላት ነው እና በጣም ደስ የሚላት እስኪ አሁንም ዱዓዬን ወደኋላ አልልም፣ ዱዓ አረግላቸዋለሁ። አንቺም ልጄ ስትሆኚ የአንቺም ተከታዮች ልጆቼ ናቸው፣ አበረታታቸዋለሁ፣ ዱዓ አረግላቸዋለሁ ብላለች። እና ዱዓ ታርግላችሁ፣ ትምከራችሁም ትንሽ ምክር፣ ያው የእናት ምክር ደግሞ ይጣፍጣል። ትምከራችሁ፣ ታወራችሁ። እስኪ አብዛኞቹ እናቴና ልጄን ስለ እነሱ የተመረኮዘ ኮሜንት ነው የማነበውና እስኪ እነሱ ቦታ ልስጣቸው። አዎ እናት ምክር መቼም አይሰለች፣ መቼም አይሰለች እናት ምክር። እናት ለዘላለም ትኑር። እናት ትኑር አጉንብሳ ቀናት አድርጋለች ምናምን የሚባል ተረት አለና፣ እና እሱን ነገር እያስታውሳችሁ እናታችሁን አትርሱ። በሳዑዲ አረቢያ በዚህ አጋጣሚ መክራችሁ፣ በሳዑዲ አረቢያ ያላችሁ በሁሉም በአሜሪካ በሁሉም የምትኖሩ እናታችሁን አባታችሁን ቤተሰቦቻችሁን ቀን አልታደርጉ ስለሆነ ድረስ የሄዳችሁት አዘንጉ። ይሄን ነገር ባካችሁ፣ ይሄን ነገር ምን የምዘነጉበት ምክንያት የለም። በሰው ሀገር ሽንት ቤት እያጠዳችሁ ብዙ ነገር የፊት እየተነሳችሁ ነው ስለሆነ ያላችሁ ድረስ እና ቤተሰቦቻችሁን ልጆቻችሁን እናታችሁን አባታችሁን በምንም ምክንያት ልትረሱ እንዳትሞክሩ፣ ይሄን እንዳትረሷቸው በማለት እፈልጋለሁ። ከሀቅም ተጠበቁ ማለት ነው፣ ያማራቸውን አድርጎ። እኔ ብዙ ጊዜ ቪዲዮ ላይ እናገራለሁኝ። አንድ የእናቴ የአክስቷ ልጅ ነበረ እና ተጣልታ ነበር ከአባቷ ጋር የምትኖረው፣ ብር አልክልህም ብላ ለባሏ ብቻ እየላከች ማለት ነው። እና እኔ ብዙ ጊዜ መከርኳት፣ ወላሂ ሁል ጊዜ ይቆጣታለሁኝ። ታንቺ ልጅ ታይ አባትሽን፣ ይሄ ሞት እያለ ታይ አባትሽን እላል ነበር ወላሂ። እኔም ነገ ጠዋት እንደሱ ምላሴ መያዝ አይቀርምና አሁን ወላህ እንዳልኩትም እሷ ስደት ላይ እንደሆነች አባቷ ታንቆ ሞቶ ሰማች። ከዛ ነይ ለቅሶ ድረሽ እንኳ ብባለ ራስ ወላህ አልሄድም ብዬ ነው የቀረሁት። ልትሞት ነው እህትሽ ነይ ድረሽ ስባል የራሷ ጉዳይ ነው ያልኩት። እንኳን እሷ አይደለችም አባቷ ሞቷል፣ አባቷን አጥቻለሁ፣ ተፈለገች ትሙት ነው ያልኩት ወላሂ። እና የእናትና የአባት ሀቅ በጣም ከባድ ነው። እኔ ከህይወቴ ለራሴ ተምን ለእናትና ለአባቴ ብል ነው ደስ የሚለኝ ማለት ነው። እንግዲህ እኔ አሁን አባቴ ቢሞት ምን አምሮት ይሆን አልልም፣ ሳላገኘው ለሞተብኝ ነው ምለው እንጂ ምን አማራችሁ ነው ምላቸው። ይኸው እንግዲህ ፊታቸው ነው ማለት ነው። እና እናትና አባት ታሀቃቸው ተጠበቁ። እና እናቴ እስኪ ምን እስኪ እናቴ ምን ትያለሽ? ብዙ ኮመንት ሰጥተውሻል፣ እናመሰግናለን ምናምን ብያቸው። ተንከባከቢያትም ብለውኛል፣ አደራ ተንከባከቢያት ብለውኛል።
السلام عليكم ورحمة الله. عندي ناتشو هيتون يهال ناتشو دو ايام يدرس اللاتشو اگر اچو هندي كبو دو اي درق اللاتشو هال ودي خالام ودي فتالل دو ارق اللاتشو هال لهن دو ايام يدرسال دو ارق اللاتشو هال له يا ازاچو تمورات متل يدي اجاتشو يهون بنشاتشو يهون اگر اچو هم بسلام قبو بسلام نطولو تناتم تباتاتشو هم የወለዲያችሁም ተልጆቻችሁ ተየብለቁ አገራችሁ መታችሁ አድባር ምቀበላችሁ አሜን። ኑሯችሁም ያማረ ይሁን። እናቶች በአገራችሁ ግቡ በአገራችሁ ግቡ። የኔ እናቶች የልጆች የልጆ ጎድኞች በዲህናኑ ቶሎ በዲህናኑ ቶሎ በሰላሙኑ ቶሎ ታይከፋችሁም ታይጠፋችሁም ሪጋም ታይጠፋችሁ በሰላም ግቡ በሰላም ቶሎ ታየስታችሁ ታየሰታችሁ ነው ቶሎ ታየሰቱ ዝም መታችሁ ሁሉም መሰሩ አለ ያርጋችሁ ምታርጉ አለ ያርጋችሁ ከፍ ምትሉ አለ ያርጋችሁ ለፍታችሁ ተጠቃሚ አለ ያርጋችሁ ያያዛችሁ ተረት ከፍ ያርጋችሁ እዚህ ደሞ የጭቃ ቤት ተሰርቶ እንደሆነ በቡለክ የተሰራ በመስታወት የተሰራ ቤት መሰሩ አለ ያርጋችሁ 30 ፎቅ ምትወጡ አለ ያርጋችሁ በዲህና ነው ቶሎ በሰላም ነው ቶሎ በዲህና መታችሁ ተደብለቁን ያገራችን ልጆች በሳገር አትልፉ ግዚው ማይማሽ ግዚው ማይራፈድ ሞሎዲም ተዳሩንም እንዲትይዙ ወጡ ተመለሱ የኔ እናቶች ቀንም ቀንም ለነራስ እናንተ ለነኛ አሚን ይያለ ነውና እናንተ ከመነሻችሁ ካፍ ብላችሁ አሚን እንዳልን ተዝለን ያን ታሩት እና ለማንኛውም ነገር ደግሞ ያው ስልክ ቁጥርሽና ምናምን የምትሉ እንደገና ለቤተሰቦቻችሁ ሰርፕራይዝ ማድረግ ይፈልጋችሁ አካውንት ኢንሻአላህ ሰሞኑን አስተካክላለሁ በራሴ ማለት ነው ያንን አካውንቴ እና ስልክ ቁጥሬን አያይዤ ኮሜንት ላይ መጀመሪያ ኮሜንት ላይ ወይም ዲስክሪፕሽን ላይ አስቀምጥላችኋለሁ እየገባችሁ ለቤተሰቦቻችሁ ሰርፕ እኔ በነገራችን ላይ ይሄንን አድርግልንና ይሄንን አድርግልሻ ማልዋሻችሁ ነገር ማለት ነው ይሄን እንደዛ አሰሪልንና ይሄንን እናደርግልሻለን የሚባለው ነገር አልስማማበትም መጀመሪያ በእምነት ማለት ነው ተልካላችሁ ምፈልጉትን ነገር አቃም ሆነ ልብስም ሆነ ምግብ ነክም ነገር ሆነ ለቤተሰቦቻችሁ ስጦታ ማበርከት መፈልጉ ካላችሁ በአካውንት የተልካላችሁ ቀጥታ በቃሌ መሰረት በቃላችሁ መሰረት የምፈልጉትን ዝርዝር እየዘረዘርኩኝ ለቤተሰቦቻችሁ አስረክባለሁ ማለት ነው ለረመዳንም እየደረሰ ነው ወላሂ የዛሬ አመት ግሩፕ ከፍቼ እንደዚሁ ለብዙ ቤተሰቦች አድርሻለሁኝ ግን እስካሁን ድረስ ይሄ አንድ አመት ወላሂ ሂሳብ ያልጨረሳለ ማለት ነው እና መጀመሪያ ያው የምፈልጉትን ነገር ተነግሩኛላችሁ ብር ታስገባላችሁ እልክላችኋለሁ ማለት ነው እና አብሽሩ በርቱ እናንተም ጠንክሩ እኛንም ያበረታታችሁ ነው ከልብና መሰግናለን ክበሩልን በሌላ ቪዲዮ ደግሞ እስከምንገናኝ ሰላማችሁ በያላችሁበት በዝትርፍ ይበልልን ኢንሻአላህ ደግሞ ሌላ ቪዲዮ ዘና ፈታ የሚያረግ ሁላችንም የሚያነቃቃ ቪዲዮ እንሰራለን ማለት ነው እስኪ ደሞ ጥያቄ ጠይቃችኋለሁ እናትና ልጄን ጥያቄ እስኪ እናንተ ኮሜንት ላይ ማስቀምጡልኝ በእናንተ ኮሜንት መሰረት እስኪ ከእናቴና ከልጄ ማን ነው ስለኔ አሁን ስለራሴ እንኳን ራሱ ባህሪ ማለት ነው ወዳቸው መጣላቸው ነገሮች ያን ደሞ እናትና ልጄን ጠይቃችኋለሁ ማለት ነው እናንተም ደሞ ተጨማሪ ካለ ኮሜንት ላይ አስቀምጡልኝ ሰላማችሁ ይብዛ ሰላማችሁ ባላችሁ በትርፍ ብዝት ይበልልን ሐሳባችሁን ኮሜንት ላይ ጻፍ አድርጉልን ሼር ሰብስክራይብ ያደርጋችሁ አበረታቱን እንላለን ሰላም አለይኩም ወራህመቱላሂ ወበረካቱ